Ethio Social Science YouTube channel, your study guide. ሃይ ሰላም እንዴናችሁ የኢትዮ ሶሻል ሳይንስ ዩቲዩብ ቻናል ተመልካቾች ዛሬ ይዤላችሁ የመጣሁት የግሬድ 12 ሂስትሪ ዩኒት 3 ትምህርት ነው ከባለፈው የቀጠለ ነው ይዤላችሁ የመጣሁት እርሱ ምን ይላል 3.1.3 resistance to Egyptians and Mahdist aggression ይሄ ማለት እንዴት ኢትዮጵያ የግብጽንና የማህዲስትን ጥቃት እንዴት ሬዚስት አደረገች የሚለው ነው የምናየው ማለት ነው It came from several directions Egypt, Mahdist Sudan and Italy. ይሄም ማለት በኢትዮጵያ ነጻነት ላይ ከዚህ ቀደም ብዙ የውጭ ስጋቶች ቢኖሩም በ19ኛው ክፍለ ዘመን ሁለተኛው አጋማሽ ላይ ከፍተኛ ደረጃ ላይ ደርሶ ነበርና ከብዙ አቅጣጫዎች ነበር የመጡት ከግብጽ ከማህዲስት ሱዳንና ከጣሊያን ነበር እነዚህ ጥቃቶች የደረሱት ማለት ነው Egypt embarked on a vigorous expansion into the Horn of Africa, which include Ethiopia at the source of the Blue Nile. ይሄም ማለት ኢትዮጵያና ግብጾች የረጅም ጊዜ ታሪክ ያላቸው ናቸው የባህል የንግድ እና የሃይማኖት ግንኙነቶች ነበሯቸውና ይሄን ግንኙነት ከ19ኛው ክፍለ ዘመን መባቻ ጀምሮ ግብጽ በአፍሪካ ቀንድ ላይ ጠንካራ የግዛት ማስፋፋት ጀምራ ነበርና ኢትዮጵያንም እንደ ብሉ ናይል መገኘነቷ እሷንም አካታታለች ማለት ነው Thus in 1821 Egypt occupied Sudan እና ይሄ ማለት የግብጽ ገዢዎች ወይም መሪዎች የአባይን ውሃ ወይም የአባይን ያፈሳሰስ ሂደት ለመቆጣጠር የዘመናት ምኞታቸው ነበርና ስለዚህ ይሄንን ምኞት ስለነበራቸው ምኞታቸውን ለማሳካት በ1821 ግብጽ ሱዳንን ያዘች ማለት ነው በያዘችበትም ጊዜ ከፍተኛ ተቋሙ ቢገጥማትም በግብጽ ወታደራዊ የበላይነትና በአካባቢው በተፈጠሩ ግጭቶች ሱዳን ለግብጻውያን በቀላሉ እንድትያዝ አድርጓታል ማለት ነው At the source of the Blue Nile Ethiopia was also the victims of Egyptian expansion ይሄ ማለት ኢትዮጵያ የብሉ ናይል ሶርስ በመሆኗ ግብጽ በመታስፋፋበት ጊዜ ግዛቷ ማለት ነው በመታስፋፋበት ጊዜ ተጠቂ እንድትሆን አድርጓታል ማለትና ግብጽ በዋነኝነት ወደ ኢትዮጵያ የገባችበት መንገድ በሱዳን በኩል ነበርና በሱዳን በኩል ወደ ሰሜን ምዕራብ ኢትዮጵያ ማለት ነው ወደ ሰሜን ምዕራብ ኢትዮጵያ ክልሎች እንደ ሰሜን ደንቢያ ሸቀደም ሶፍ አሶሳ ቤኒሻንጉል ጉሙዝ እነዚህ ክልሎች ለግብጽ ወረራ መሰረት ሆነው ያገለግሉ ነበር ማለትና የግብጽ ዛቻዎች ከዘመነ መሳፍንት ጋር ተገጣጠሙለትና የወቅቱ ውስጣዊ ቀውስ በኢትዮጵያ ውስጥ የነበረው የወቅቱ አለመረጋጋት ለግብጽ ወቅታዊ ጥቃቶችና ወደ ኢትዮጵያ ድንበር ክልል ዘልቃ ለመግባት እድል ፈጥሮላት ነበር ማለት ነውና ሌላው ደግሞ ግብጽ ከግማሽ ክፍለ ዘመን በላይ በኢትዮ ሱዳን ድንበር ላይ ባሉ ህዝቦች ላይ በማህበራዊ ኢኮኖሚያዊና ሃይማኖታዊ ህይወት ላይ ከፍተኛ ችግር ትፈጥር ነበርና ግብጻውያን በያዙበት ክልል ላይ ከፍተኛ ግብርም ይጥሉ ነበርና ሌላው ደግሞ ማህበረሰቡን ይዘርፋሉ እና ሌላው ደግሞ ህዝቡን ይዘርፋሉ ማሳና ቤታቸውንም ያቃጥሉ ነበር ማለት ነው እና ሌላው Ethio-Egyptian conflicts were intensified during the reign of Emperor Tewodros in 1865 the Egyptians took over the positions of the port of Metsawa from the Ottoman Turkish on the basis of the lease contract. The Egyptians then began to collect heavy taxes from Ethiopian merchants and blocked the import of firearms. Even worse, from 1872 onward, Egyptian troops began to advance into and control other Red Sea ports and coastal regions as well as the border province of Metama and Bogos. ይህ ማለት የኢትዮ ግብጽ ግጭት በአጼ ቴዎድሮስም ዘመንም ተባብሶ ቀጥሎ ነበርና በ1865 ግብጻውያን የመተማን ወደብ ከኦቶማን ቱርኮች በሊዝ ኮንትራክት ተቆጣጠሩትና ከዚያም ግብጾች ከኢትዮጵያውያን ነጋዴዎች
ከፍተኛ ግብር ይሰበስባሉ ወደ ኢትዮጵያ የጦር መሳሪያም እንዳይገቡ ያግዱ ነበር ማለት ነው ይባስ ብሎ ከ1872 ዓመተ ምህረት ጀምሮ የግብጽ ወታደሮች ወደ ሌሎች የቀይ ባህር ዳርቾች አካባቢዎች እንዲሁም የመተማና የቦጎስ የድንበር ግዛቶች መቆጣጠር ጀመሩና እና ግብጻውያን then rulers of Egypt ከህድብ እስማኤል 863 up to 79 intensified the traditional Egyptian expansion to more aggressive attempts at the occupations of all Ethiopians occupations of all Ethiopians ይህ ማለት የወቅቱ የግብጽ ገዢ ሆነው ከህድብ እስማኤል ከ1863 እስከ 79 ይህንን ወረራ አጠናክሮ በመቀጠል የበለጠ ኃይለኛ ሙከራ በማድረግ መላውን ኢትዮጵያ ለመቆጣጠር ሞክረው ነበር ማለት ነው ከህድብ እስማኤል was able to get support from European powers using this agreements indeed the strategic significance of Egyptian due to the newly opened Suez canals in 1869 was more attractive to Europeans than Christian Ethiopians እና ይህ ማለት የግብጽ ዋነኛ ፍላጎታቸው ወይም ምኞታቸው የነበረው በሰሜን ምስራቅ አፍሪካ ታላቋን ግብጽ መገንባት ነበርና አላማቸውም የአባይን ተፋሰስ ወይም የአባይ ምንጭ ጌቶች ለመሆን ነበር እና ሌላኛው ምኞታቸው ደግሞ የባሪያ ንግድን በማጥፋት የምዕራባውያን ስልጣኔ ወደ አፍሪካ እናስገባለን በሚል ሰበብ ግዛታቸውን ያስፋፉ ነበርና ከህድብ እስማኤል እነዚህን ሙከራዎች በመጠቀም ከአውሮፓ ሀያላን ድጋፍ ማግኘት ችለው ነበርና በ1869 አዲስ በተከፈተው የሱዌዝ ካናል ምክንያት የግብጽ ስትራቴጂክ ከኢትዮጵያን ይልቅ ለአውሮፓውያን ሞር አትራክቲቭ ሆኖላቸው ነበር ማለት ነው ሌላው ደግሞ ግብጽ የኢትዮጵያን ወታደራዊ ጥንካሬ አሳንሳ ነበር የምታዩና ኢትዮጵያ ደካማ ናት ብላ ነበር የምታስበው እንዲም እንድታስብ ካደረጋት ምክንያቶች አንዱ በ1868 የብሪቴን ጦር ወደ መቅደላ በቀላሉ መግባቱ ተከትሎና ከዚያም በኋላ አጼ ቴዎድሮስ ከሞተ በኋላ የተፈጠረውን የፖለቲካ ግጭት በመመልከት ነበር ኢትዮጵያ ደካማ ናት እንድትል ያስገድዳት ማለት ነው እና ሌላው ደግሞ በ1870ዎቹ አጋማሽ ላይ ኢትዮጵያ እንደቀድሞ በፖለቲካ የተከፋፈለችና ደካማ አልነበረችም እና ግብጻውያን በኢትዮጵያ ላይ እንዲህ አይነት ኢሜጅ በመፍጠራቸው በ1875 በኢትዮጵያ ላይ ከፍተኛ ወረራ እንዲካሄድ መንስኤ ሆናለች ማለት ነው ግብጽ ማለት ነው The ports of the Gulf of Aden and Mazawa served as the launching pads for the three front invasion of Ethiopia by Egyptian troops in 1875. 75 invasions of Ethiopia by Egyptian troops in 1875. እና ይህ ማለት የጎልፍ ኦፍ ኤደን እና የመጸዋ ወደቦች ኢትዮጵያን በሶስት በኩል እንድትከበብና በ1875 በግብጽ ወታደሮች እንድትወረር አድርጓታል ማለት ነው An Egyptian army commanded by Mohammed Rauf Pasha occupied the Muslim city-state of Harar in October 1875 with very little difficulty እና በመሐመድ ራውፍ ፓሻ በሚመራው የግብጽ ጦር በጥቅምት 1875 የሙስሊም ከተማ የሆነችውን ሐረር ከተማ ተቆጣጠሩ ወይም ያዙ ማለት ነው ከዛ a Swiss German named Werner Musenger often referred to as the architect of Egyptian aggression in Ethiopia advanced to the center from the direction of Tajura however Musenger and his army of about 500 men were ambushed and destroyed by the Afar people on their way to Shawa እናም ይሄ ማለት ብዙውን ጊዜ በኢትዮጵያ ውስጥ ግብጻውያን ጥቃት በጀመሩበት ጊዜ የግብጽ አርክቴክት የሚባለው ወርነር ሙዘንገር ነበርና ከታጁራ አቅጣጫ ወደ መሃል እንዲገቡም አድርጓቸዋል ይሄ
ዋርነር ሙዘንገር። ነገር ግን ሙዘንገርና 500 የሚጠጉ ወታደሮች ወደ another very well armed Egyptian contingent led by a Danish colonel Andrip moved into the interior Merab Melash region from the port of Metzawa by late October 875. His army had reached the bank of river Merab. እና ይህ ማለት ደግሞ በዴንማርኩ ኮሎኔል አንድሪፕ የሚመራው ጦር ከግብጽ ከታጠቁ ወታደሮች ጋር በመሆን ከመጸዋ ወደው መረብ መላሽ ክልል ገቡና በጥቅምት ወር 1875 ሰራዊቱ ወደ መረብ ወንዝ ዳርቻ መድረስ ችሎ ነበር ማለት ነው። ዮሐንስ wrote a letter to Egypt and other European country to withdraw the Egyptian troops from the Ethiopian borders, but no one can respond positively. እና በጁላይ 1872 ዮሐንስ ለከይድብ እስማኤል በሰሜንና በባህር ዳርቻ ያለ ቦታ የሱ እንደሆነ ደብዳቤ ጽፎ ነበር እና የግብጽ ወታደሮች ከሀገራቸው እንዲወጡም ጠይቀው ነበር። ነገር ግን ምንም አይነት ፖዚቲቭ የሆነ መልስ ሊሰጧቸው ባለመቻላቸው አጼ ዮሐንስ የውጭ ጣልቃ ገብነት እንዲኖረው በማሰብ ለፈረንሳይ፣ ለጀርመን፣ ለሩሲያ፣ ለኦስትሪያና ለብሪቴን መሪዎች ደብዳቤ ልከው ነበር። ነገር ግን ምንም ምላሽ አልነበረም። On 23 October 1875, he issued a mobilization order. In command of 20,000 troops, Emperor Johannes crossed the river Merab. On 16 November, he fought with the Egyptian army at the Battle of Gundet. About 2 hours of effective attack on the encircled Egyptian troops resulted in an instant victory for Ethiopians. Colonel Andrips and about 1,320 Egyptian troops were killed in the battle. እና ይህ ማለት በኦክቶበር 23 1875 የቅስቀሳ ትእዛዝ አወጣ አጼ ዮሐንስ ማለት ነው። እና 20,000 የሚደርሱ ወታደሮችን በመያዝ ወደ መረብ ወንዝን ማቋረጥ ቻሉ ማለት ነው። እና በኖቬምበር 16 በባትል ኦፍ ጉንደት ላይ ጦርነት ጀመሩ ግብጽና ኢትዮጵያ ማለት ነው። ከዛ ለ2 ሰዓታት በቆየው ጦርነት ኢትዮጵያ ውጤታማ የሆነ ጥቃት በመሰንዘር ልታሸንፍ ይችላልሽ ባትል ኦፍ ጉንደት ላይ ማለት ነው። እና ሌላው ደግሞ ኮሎኔል አንድሪፕ እና እስከ 1320 የሚደርሱ የግብጻውያን ወታደሮች ሞተዋል ማለት ነው። እና ሌላው ደግሞ ብዙ የሆነ የግብጽ የጦር መሳሪያዎችና ሽጉጦች በኢትዮጵያ እጅም ገብቶ ነበር እና ግብጻውያን አስከፊ ሽንፈት ቢደርስባቸውም በግብጻውያን የተያዙትን ክልሎች ወደ ነበሩበት እንዲመለሱ አላደረጉም ነበር ማለት ነው። እና ሌላኛው ደግሞ ከሄደብ እስማኤል began preparation for another attack on Ethiopians to avenge his earlier setback. The following years, about 15,000 well-armed Egyptian troops under the command of Mohammed Ratib and the American general Loring invaded Ethiopian territory in the north. Thus, the second Egyptian battle was fought on 7 up to 9 March 1876 at a place known as Gura, not far from Gundet. The Battle of Gura resulted in heavy loss on both sides, but once again victory went to Ethiopians, with the loss about 3,500 dead and 2,500 taken as a prisoners. The surviving Egyptian troops እና ይሄ ማለት ከሄደብ እስማኤል ቀደም ሲል ያጋጠመውን ውድቀት ለመቀበል ነው ለመበቀል በኢትዮጵያ ላይ ሌላ ጥቃት ለመፈጸም መዘጋጀት ጀመረና በቀጣዩ አመት 15,000 የሚጠጉ ጥሩ መሳሪያ የታጠቁ የግብጽ ወታደሮችን ይዞ በመሐመድ ረቲብ እና በአሜሪካው ጀነራል ሎሪንግ የሚመራ ጦር በሰሜን ኢትዮጵያ ግዛቶች ላይ ወረሩና በዚህ ምክንያት ሁለተኛው የኢትዮ ግብጽ ጦርነት ከመጋቢት 7 እስከ 9 1876 ጉራ ተብሎ በሚጠራው ቦታ
ይሄ ጉራ ከጉንደት ብዙም አይርቅም ነበር ጉራ ማለትና ጦርነቱ እዛ ተደረገ እና የጉራ ጦርነት በሁለቱም በኩል ከፍተኛ ኪሳራ ቢያስከትልም በኢትዮጵያ አሸናፊነት ተጠናቀቀ ማለት ነውና ወደ 3500 የሚጠጉ የሞቱና ወደ 2500 ሰዎች እስረኞች ሆኑና የተረፉት ግብፃውያን ደግሞ መሸሽ ጀመሩ ማለት ነው። በጣም የሚገርመው ከጦርነቱ ማግስት በኋላ ባለው አመት ግብጽ እንዳሸነፈች መሆኗ ነበር በጣም የሚገርመው ማለት ነው። ምንም እንኳን ኢትዮጵያን ለሰላማዊ መፍትሄ ያላትን ፍላጎት ብታሳይም ግብጽ እንደ ኢትዮጵያ ላሉ ሉዓላዊ ሀገር ተቀባይነት የሌላቸውን ጥያቄዎች አቀረበች። ልክ እንደ የካሳ ክፍያ፣ የጦር እስረኞች እንዲፈቱላትና የተያዙትን የኢትዮጵያ ክልሎች መልሰው እንዲሰጧት ጠየቀች እና እነዚህ ጥያቄዎች ለጦርነቱ ማብቂያ ቢሆኑም ሊሆኑ የማይችሉ ናቸው። ግን ሊሆን በማይችል መልኩ ስምምነቱ ተደረገ ማለት ነው። በመጨረሻም ለቀጣዮቹ 8 ዓመታት ሰላምና ጦርነት የሌለው ጊዜ እንዲኖር አድርጎታል ይሄ ስምምነት ማለት ነው። እና ሌላ ደግሞ from the early 1880s however Egypt sought a diplomatic alliance with Ethiopia. Two events accounted for this change of stand እና ከ1880ዎቹ መጀመሪያ ጀምሮ ግን ግብጽ ከኢትዮጵያ ጋር ዲፕሎማሲያዊ ትብብር ለማድረግ ፈለገች እና ለዚህ ኢቨንት ወይም አቋም ሁለት ክስተቶች ወይም ምክንያቶች ሆኖላታል ለግብጽ ማለት ነው። አንደኛ firstly Egypt flee to British occupation in 1882 እና የመጀመሪያ ምክንያት ግብጽ በ1882 በብሪቴን ቁጥጥር ስር ስለወደቀች። secondly the rise of the religious revivalist and nationalist movement in the Sudan by the Mahdist began to dismantle Egyptians control of the country እና ሁለተኛው ደረጃ ደግሞ በሱዳን ውስጥ በማህዲስቶች የተነሳው ሃይማኖታዊ ሪቫሊስት እና ናሽናል ሙቭመንት ግብጽ በዚህ ሀገር ላይ ያላትን ቦታ እንድታጣ አድርጓታል ማለት ነው። ሌላው ደግሞ ከምዕራብ ሱዳን ጀምሮ በማህዲስቶች ጥቃት የግብጽ ወታደሮች በሱዳን ውስጥ በማህዲስቶች ተሸንፈዋል ማለት ነው። በሂደትም አንዳንድ ግብጾች በኢትዮ ሱዳን ድንበር ላይ ተከበው ከሱዳን መውጣት አልቻሉም ነበር እና ግብጽ ሆነች ብሪቴን ይህንን ጥቃት ማስቆም አልቻሉም እና የታሰሩባቸውን ወታደሮች ለማስፈታት ሌላ ዘዴ ፈለጉና ሌላ ዘዴ በሚፈልጉበት ጊዜ ኢትዮጵያን አገኙ ማለት ነው። ስለዚህ ነው ይሄንን ስምምነት የፈለጉት ማለት ነው። To this end, a British envoy, Rear Admiral Sir William Hewitt, signed a treaty, later called the Hewitt Treaty with Johannes on 3 June 1884. The Hewitt Treaty is also known from the name of the place where it was signed at the Adwa Treaty. It ends the Ethio-Egyptian conflict through British diplomatic intervention. ይህ ማለት ግብጾች ዲፕሎማሲያዊ ስምምነቱን አስበው የብሪቴኑ መልእክተኛ ሬል አድሚራል ሰር ዊሊያም ሂወትን በጁን 3 1884 ከዮሐንስ ጋር የሂወት ስምምነት ተብሎ የሚጠራውን ስምምነት ተፈራረሙና ይሄ ሂወት ትሪቲ የሚባለው አድዋ ትሪቲ በመባል ይታወቃልና የኢትዮ ግብጽ ግጭት በብሪቴን ዲፕሎማሲያዊ ጣልቃ ገብነት ሊያበቃ ችሏል ማለት ነው። The first two major articles of this treaty promised to Ethiopian free transit via the port of Metsawa and restoration of occupied regions to Ethiopians following withdrawal of Egyptian troops. By the third article, Ethiopia promised to facilitate the evacuation of the Egyptians from their encircled position in Eastern Sudan through Ethiopian territory into Metsawa and then to Egypt. እና የዚህ ውል የመጀመሪያዎቹ ሁለት ዋና አንቀጾች የግብጽ ወታደሮች መውጣታቸውን ተከትሎ ኢትዮጵያ በመጸዋ
በመጸዋ ወደብ በኩል በነፃ እንድታሸጋግርና የተያዙ ክልሎችን ወደ ኢትዮጵያ ለመመለስ ቃል ገብቷልና ሌላኛው ደግሞ በሶስተኛ አንቀጽ ላይ ደግሞ ኢትዮጵያ ቅድም የግብጽ ወታደሮች በሱዳን ምስራቃዊ ክፍል ተከበው አልነበርና በኢትዮጵያ ግዛት በኩል ወደ መጸዋና ከዚያም ወደ ግብጽ የሚሰደዱበት ሁኔታ ቃል ገብታለች ማለት ነው ኢትዮጵያ ማለት ነው it promised restoration of occupied regions and opening a sea outlet Yohannes thus chose to become an ally of Egypt but this earned Ethiopians a serious enemy Mahdist of the Sudan for Yohannes what he needs further was Britain diplomatic support to restore the port of Metsawa to Egypt to Ethiopians Yohannes wrote to Queen Victoria of England to help him get back Metsawa እና ይሄ ማለት የህይወት ትሪቲ ላይ ሲታይ ህይወት ትሪቲ ማለት ነው ከጉንደትና ጉራ ወታደራዊ ድል ይልቅ ለኢትዮጵያ የሚክስ ይመስል ነበርና ሌላው ደግሞ ለአፄ ዮሐንስ ቃል የገቡለት የተያዙ ክልሎችን መልሶ እንደሚያቋቁሙና የባህር ሞጫ እንደሚከፍቱለት ቃል ገቡና ዮሐንስ በዚህ ምክንያት ከግብጽ ጋር ለመሆን መረጠ ማለት ነው ግን ዮሐንስ ይሄንን ማድረጉ ተከትሎ ከሱዳንና ከማህዲስ ጋር ጠላት እንዲሆን አድርጎታል ማለት ነው ቢሆንም ዮሐንስ ይፈልግ የነበረው የመጸዋን ወደብ ወደ ኢትዮጵያ ለመመለስ ስለሚፈልግ የብሪቲሽ ዲፕሎማሲያዊ ድጋፍ ያስፈልገው ነበርና ዮሐንስ መጸዋን መልሶ ለማግኘት እንዲረዳው የብሪቴኗን ንግስት ለቪክቶሪያ ደብዳቤ ጻፈላቸው ማለት ነው Yohannes ordered Ras Alula to rescue the Egyptian army trapped in the Sudan. Ras Alula accomplished his mission's fight with Mahdist troops at the Battle of Kufit in January 1885. ይህ ማለት ዮሐንስ በበኩሉ የህይወት ትሪቲን ተግባራዊ ለማድረግ ለራስ አሉላ ትእዛዝ ሰጠው የተያዙትን እንዲያስፈታ ማለት ነው እና ሱዳን ውስጥ የተያዙትንና ራስ አሉላ ሱዳን ውስጥ የተያዙትን ማለት ነውና ራስ አሉላ ተልኮን በመፈጸም በጃንዋሪ 1885 ከማህዲስ ትሩፕስ ጋር በባትል ኦፍ ኩፊት ተዋጋና ተልኮን ሊያሳካችላል ማለት ነው ራስ አሉላ ማለት ነው እና ሌላው ደግሞ Egypt only partly fulfilled her promise. Bogos was returned to Ethiopia, but Metsawa was handed to Italy. Egyptian troops also withdrew from Tajura, Zeila, and Berbera. እና ግብጽ የገባችውን ቃል የፈጸመችው በከፊል ነበርና ቦጎስ ወደ ኢትዮጵያ ተመለሰች ነገር ግን መጸዋ ለጣሊያን ተሰጠች እና የግብጽ ወታደሮችም ከታጁር ዘይላ እና በርበራ ለቀው ወጡ ነገር ግን ግብጻውያን ከወጡ በኋላ ብዙም ሳይቆይ እነዚህ የባህር ዳርቾች እነዚህ ታጁራ ዘይላና በርበር በቀላሉ በአውሮፓውያን ቀኝ ገዢዎች ሊያዙ ችለዋል ማለት ነው The British who had already been in control of Aden since 1839 occupied the ports of Zeila and Berbera. They expanded into the interior and created their colony of British Somaliland. እና ይሄ ማለት ብሪቲሽ ከ1839 ጀምሮ ጎልፍ ኦፍ ኤደንን እሷ ነበረች ስትቆጣጠር የነበረውና የዘይላንና የበርበራን ወደብንም ይዛለችና ራሷን በማስፋፋት ወይም ቅኝ ግዛቷን በማስፋፋት የብሪቴን ሶማሊላንድን ፈጠረች ማለት ነው The French did the same and formed their colony of French Somaliland by expanding from their 1862 possessions of Obok, the port of Assab, which was purchased by private Italian shipping company, or the Ruatino company in 1869, had already been taken by the government of Italians in 1882. እና በቅድም ብሪቴን የራሷን ብሪቴን ሶማሊላንድ መስርታለች አለልን
እና ፈረንሳዮችም እንዲሁ አደረጉ እንደ ብሪቲሾች ማለት ነው። የኦቦክን ይዞታን በማስፋፋት ቀኝ ግዛታቸውን የፈረንሳይ ሶማሌላንድ አሉትና በ1882 ፕራይቬት ኢጣሊያን ሺፒንግ ካምፓኒ ሆነውን ሮባቲኖ ካምፓኒ የተያዘውን የአሰብ ወደብ የኢጣሊያን መንግስት ወሰደው ማለት ነው። against the claim of ዮሐንስ in violations of the Ethio Treaty, the British government secretly invited Italy to occupy Metsawa. Italy took control of Metsawa when the Egyptians left on 5 February 1885. Even worse, it blocked import of arms to Ethiopia, collected heavy customs duties, and began to expand into the highland regions of Merab Melash of present-day Eritrea. እና ይሄ ማለት ብሪቲሾች የዮሐንስን ጥያቄ በመቃወም እና የህይወት ትሪቲን በመጣስ ኢጣሊያንን በድብቅ በመጥራት ወይም በማግኘት መጸዋን ኮንትሮል እንድታደርግ አደረጉ። እና በፌብሩዋሪ 5 1885 ግብጾች ከመጸዋ ወደብ በሚወጡበት ጊዜ ጣሊያን ወደቡን መቆጣጠር ቻሉ ማለት እና ይባስ ብሎ ወደ ኢትዮጵያን የሚገቡትን የጦር መሳሪያዎች ከለከሉ እና ወደ ሃይላንድ ሪጅንስ ኦፍ መረብ መላሽ የሆኗ ኤርትራ ድረስ መስፋፋት ጀመሩ ማለት ነው። መስፋፋት ቻሉ፣ ተስፋፉ እና ይሁን እንጂ ዮሐንስ ዲፕሎማሲያዊ መፍትሄ ለማግኘት ተስፋ አልቆረጠም ነበር። ስምምነቱን መጣሱንና ኢጣሊያን ወደ ግዛቱ እየገባች ስለሆነ ይህንን በመቃወም ለንግስቷ ቪክቶሪያ አሁንም ደብዳቤ ጻፉ እና በዛውም ብሪቲሾች ጣሊያን እየደገፉ እንደሆነ ለማወቅም ፈልጎ ነበር ወይም ማብራሪያ ፈልጎ ነበር። ከዛ የተሰጠው ምላሽ ግን ኔጌቲቭ ነበርና በሰላምና በፍቅር እንዲኖሩ ምክር ቢጤ ቸሩት። በሰላምና በፍቅር ኑሩ አሏቸው ማለት ነው ለዮሐንስ። ምንም መፍትሄ ሊሰጡላቸው አልቻሉም ንግስት ቪክቶሪያ ማለት ነው። but in 1888 the Mahdist again started attacks through the western border. The dangers intensified in 1889 and ዮሐንስ turned toward the Mahdist streets and marched to መተማ። ነገር ግን በ1888 ማህዲስቶች እንደገና ዌስተርን ቦርደር ጥቃት ጀመሩና በ1889 ዓመተ ምህረት አደጋው ተባባሰ እና ዮሐንስ ወደ ማህዲስቶች ዞረ ማለት ነው እና ወደ መተማ ዘመተ። war becomes inevitable and on 9 March 1889 the Ethiopian army and the Mahdist troops or Ansar fought at the Battle of Metama. Despite initial success, the Ethiopians lost the battle because Iohannes was fatally wounded and his army retreated. Iohannes died the next day. እና አፄ ዮሐንስ በጉዞ ላይ ወይም በዘመቻው ላይ ሰላም እንዲፈጠር ሞክሯል። ግን በማህዲስቶች በኩል ምንም ፖዚቲቭ ምላሽ አልሰጡ ነበርና በስተመጨረሻ ጦርነቱ የማይቀር ሆነና መጋቢት 9 1889 የኢትዮጵያን ጦርና የማህዲስት ወታደሮች ወይም አንሳሮች በመተማ ጦርነት ላይ ተዋጉ ማለትና ዮሐንስ በከባድ ሁኔታ ቆሰለ እና ምንም እንኳን ኢትዮጵያውያን መጀመሪያ ላይ በጦርነቱ ቢሳካላቸው በመጨረሻ ተሸነፉ እና ዮሐንስ በማግስቱ አረፉ እና ማህዲስቶች ወይም አንሳሮች በዮሐንስ ላይ የማይገባ ነገር አደረጉ እና ይሄን ነገር ደግሞ መጽሐፋችሁ ላይ ተመልከቱት እና ያም ሆነ ያ እነሱም ከባድ ኪሳራ ማህዲስቶችን ቢሆን ከባድ ኪሳራ ገጥሟቸዋል ማለት ነው።